ስለዚህ ከግብጽ ጋርም ሰርቷል ወይ ቢሰራሉ የሚለው ሐሳብ በዚያ ካሄድ ለምን ማለት ነው እስቲ ልጠይቅሽ ለምን ነው ይሄ ጥያቄ የሚነሳው ያው ቀደም ብሎ ብለዋል ይሄ ጥያቄ ለብርሃኑ ነጋ ሲነሳ አላየሁትም ቀደም ብሎ መግቢያችን ላይ ህዳሴው ግድብ ጥያቄ ሲጠየቁ ያነሱትን ሐሳብ ኤግዛክትሊ ምክንያቱም መቆም አለበት አሁን ተራንት ወዲያ አዲስ ዘመን ላይ ነው የሆነ ነገር ላይ ወጣል ግብጽ የኢትዮጵያ ሙስሊሞች ለመያዝ የምታደርገው ሙከራ ግብጽ እኮ የሙስሊም የክርስቲያን የሚል ነገር የላትም ናይል ላይ ውሃውን እኮ የሰርቫይቫል ጥያቄ ነው ለነሱ እንዲህ አይነት ተራ ህዝብን ለማግለል የሚደረግ ኢስላሞፎቢያን ለመጠቀም የሚደረግ ጨዋታ ነው ይሄ እኔን ዲፌንድ ብዙ ጊዜ ስለ ሃይማኖቴ መናገርም አልፈልግም ብዛው ስለሌለው ግን ለትንንሾቹ መሐመዶች ማሰብ መቻል አለበት አሁን ሰሞኑን በአረብኛ ቋንቋ ከፍተኛ ዘመቻ ያደርጉ ያሉት መሐመዶች ናቸው እዚህ ሀገር ውስጥ በኢንፋክት በናይል ላይ በጣም ገፍቶ እየሄዱ ያሉ አድቮኬቶች ዛሬ በአረቡ ለብ ላይ ጫና ያደርጉ ያሉት የሙስሊም ልጆች ናቸው ምን ነው የሚሰማቸው አንድ ሰው አህመድ ስለሆነ ጀማል ስለሆነ ብቻ ለዚህ ሀገር ያለው ሎያሊቲ እንዲጠየቅ ማድረግ ክህደት ይመስለኛል እኔ ክህደት እኔን ብዙ እኔን ምንም አያመጣም እኔ ላይ የሚያመጣው ነገር የለም ግን ለሌላው የሚደረገው ከበደ ብሆን አሁን አልጠየቅም እኔ ተሾመ ብሆን አልጠየቅም ምክንያቱም እኔ የኔ ሪከርድ እኮ በጣም ክሊር ነው